a la UCA o no. Thank you.
ምንድን ነው የምትለኝ ሲስ? ማት በጣም ነው ለምልቃና ሸከምከኝ ያልኩት። እሺ በቃቻ ማታስ መጣ እናወራለን። አንቺ ተነሳ ትዳር ይገደል ባልጠፋ መንገድ መጥተሽ ተጋጨሽ ይሄው ባለቤቴ በጣም ቀናተኛ ነች ከሷ ውጪ ስልክ አጠፋው ማለት ወይም እሷ ጋር ነው የሆነ ዘጋው ማለት ነገር ተበላሽ አለሽ ማግሊ እርቅ የለም ማለት ይቅርታ ያረኩት ነገር አይደለም ፈቀሽ ማታርግ ማቃል እሺ ምን ታረጋ ነው እየጠበቅኳት እየጠበቅኳት ምትወደው ቤትም ስለ ትንሽ ከራራች ሰዎች ጆቱ ወይ ክፉ ሰዎች ወይ ድርጅቱስ ቢገባ ምን እንደሚፈጠር ታውቂያለሽ? ታውቂ እድሜ ልክን የለፈውበት ሁሉ መና ቀረ ማለት ነው። ምን እንዴት አርጎ ነው ፈረንሳይ ድረስ የሚደርሰው? ይሄ እኮ ኢትዮጵያ ነው። ዱና ለተንኮል ህዝብ አይበስም? ሲስ አንቺ ናት ብቻ ህይወቴ ይስተካከላል ብዬ በመጣ ባንቺ ምክንያት ህይወቴ እንዲለበሽ ፈልግ ምትናገሩን ታውቃለህ? አውቃለሁ። ስለዚህ ነው ማውራው። ህይወቴ ማለት ደግሞ ስራዬ ነው። አንኛው የመጨረሻ አድርሽት ሞክሪ ደስ ይለኛል። ገባችሁበት ገብቼ ምን ይሳጫል? አንመራችሁ አም ከቤት ነው ሰርፋም ታንሽ ቆይ ሄሎ ፋና አሃ ሆስፒታል ባህል መጣለሁ። እሺ በቃ መጣለሁ። አባባ ሆስፒታል ና እንጂ ፍሮ ካለቀ በኋላ አትሄድም እንዴ? አባቴ እኮ ዶክተር አሁን የወጣው ታካሚ አባቴ ነው።
ለልጅቷ የነገረሻትን አንዴ ልትረግን ትችያለሽ? እንደዚህ በቀርብ ጊዜ ያገኛል ብዬ አላሰብኩም። ዶክተራችን ሻማቻው ከ30 ደቂቃ በኋላ ነው ወጣው። ዶክተር ቆይ ምን ሆነሽ ነው? ከሰው ጋር ጣልተሽ ነው? ቤቱን አግኝቻለሁ። ፖሊስ ከባበት ማለት ከነጨራሹ ቃውን አጣ ነው ማለት ነው። እሺ ለለኝ እኔ ወጣዋለሁ ሲስ። ሳስቸግረኝ ደውልልሃለሁ። በቃ አሁን ልገባ ነው። ቻው። እዳግሜ እኔ እኮ አሁን ደህና ነኝ ዶክተር። እሱ ግን እራሹኑ ዶክተሮችን ያስቸገረ ወደ ቤቱ ያመጣል። በርሶ ጉዳይ አይደለም ለግል ጉዳይ ነው ቀጠሯችን። የለጀልብን ያጣውትና ለሞኑ ብዙ ጊዜ ነው ተውቃችሁ? አዎ ቆይተናል። አንድ ሰሞን ጥሩ ጓደኛሞች ነበርን። ምገርሞት ግን ስለሱ ብዙ ማወቅ እየፈለኩ ምንም ሳላቅ ነው የተለያየ ነው። ትንሽ ድብቅና አስቸጋሪ ነው መሰለኝ። ዶክተር አልቀሽ ባታውቂው ነው እንጂ እሱማ ቱልቱላ ብቻ ነው። ሆዱ ባዶ ነው። ያው አምስት አመት ሙሉ እያበላ እያጠጣ እያሳከመ ሲያኖር ሲጦረ ታዲያ በዚህ ጊዜ እንደዚህ አይነት መልካም ልጅ እግዚአብሔር ባርኮና መርቆ ካልሰጠ እግር ሲያቀጥሩ ቢዋል ከየት ይገኛል? የትም አይገኝ። ዶክተር በእናንተ መድኃኒት የምኖር ይመስላችኋል? አይደለም። ይህ ልጅ ባይኖር ኖሮ እኔ ገና ዱሮ እናቱ ስትሞት አብር የሟች ነበር። አዝናለሁ። ይሄን ሁሉ አላውቅም ነበር። እኛ ብዙ ጊዜ በስራ ነበር የምንገናኘው። መኪናሽን ይሰራልሽ ነበር? አይ መኪና ይሰራል እንዴ? መካኒክ መሆኑን አልነገረሽም? እውነትም ድብቅ ሆኖብሻል። እነዛን ፎቶዎች ማየት ይችላል? እንዴታ ተመልከቻቸው። እንደ ቤትሽ ቁጠሪው ልጅ። በጣም ያማምራሉ። የእኛ ታሪክ እነሱ ናቸው። እንደናንተ ዶክተር ባይሆንም አንድ ጠንካራ ሰራተኛ ለዚች ሀገር አበርክቻለሁ። አዎ ትክክል ነው። Papa, papa, papa.
ንፋስ ላይ አትቀመጥ ብላለች እኮ ዶክተር አባባ። ምን ነው ወስታት ነው? ንፋስ ላይ አይቀመጡ ለጤንነታቸው በጣም ይጎዳል ብላለች። አሁን ግባና ወደ ነው አባባ። መጀመሪያ አንተ ቁጭ በል። ምን ተቀመጥኩት? አንተ የምትቀመጥበትን ሳታክ እሺ በለኝና ግባ። አሁን ንፋስ ላይ ተቀመጣለህ፣ በኋላ ጎንን ቆረጠኝ ሽንቴን ገላመጠኝ አባባ። እሺ በለኝ። ሃይ እንዴ? ሃይ ዳግም እንዴት ነሽ? ኢንጂነር ዶክተር ስንቀጣጠር ቤትን ማቀም ማለት ማስታወስ አልመሰለም ነበር አይደል? አይገርምም? አልመሰለኝም ነበር። ቀጥ ብላ መጣች። ኦኬ ንፋስ ላይ ነው። ንፋስ ትውሰድ አባባ ጋቢ ደርብለት ና። ሬመንድ ዶክተር ነሽ? እብድ ዝም ብለሽ ሰው ግቢ መተሽ ትደባደባለሽ እንዴ? ቀጥሎ ደግሞ ድብድቡ አባት ፊት ይሆናል። በትክክል እብድ ሴት ነሽ። ለአባቴ ምንድን ነው የነገርሽው? ለጊዜው ምንም። በፍጥነት ንብረቴ በእጄ ካልገባ ግን ከአባት ጋር ብዙ የምንወያየው ነገር ይኖራል። ዳግም ስሜን አትጥሪ፣ ሂጂ ንገሪው። ማንም አያምንሽም። አባት ብዙ ነገር ነግሮኛል። ያለ እናት እንዳሳደጉ፣ ለቤቱ አንድ ልጅ እንደሆንክ፣ አንተን ካጡ በቀላሉ ሟች እንደሆኑ። እንኳን የነገርሽ ምን ይጠበስ? እያየ ነው ለዝሞ ነው ያዋጣ ነው። አባት የሚያውቁት የሳተላይት መካኒክ መሆኑን ብቻ ነው። እመኝና ና እንዴ። ፈለግሽ መኪና ምጭ ብትንትን አድርጌ ይሰራልሻል። አንተማ ሳተላይት ሙላጫ ሌባ ነው። የተከበረ ዶክተርነት ሲልጀሽ ከዚህ ብትወጪ ይሻልሻል። እዛው ፖሊስ ጣቢያ እጅ ይዤልሽ መጣ። ለምን እዛ ሄዳለሁ? እዚሁ አባት አሉ አይደለ እንዴ? አባቴ ለእኔ ምን ማለት እንደሆነ አታውቂም። እቃው ከኛ ከወጣ ቆይቷል። ትላንትና ሚሄድ እርምሽን አውጭ። አንተ እንደምታስበው እኔ ገንዘብ እጥረት የለብኝም። ላፕቶፑን ላስመልስ አልመጣውም እኮ እና አንድ ጊዜ ብቻ እንዳገኘ ወርዳኝ። በውስጥ ያለው እንዳታወጥቼ ከፈለክ ላፕቶፕ የራስህ ይሆናል። ከፈለክ መያዣ ልሰጥ እችላለሁ። እንዳታብዢ፣ ሞክርልሻለሁ። ካልተሳካ ግን ከአባቴ ራስ ትወርጃለሽ። ሀይ ፍዬ፣ እንዴት ነው? ብቻዬን ነኝ ዛሬ። ብቻህን ቀን ነው? ለሌላ ጉዳይ ነው የመጣሁት። ምን አለ? የትላንትና እቃ ሄደች። ችግሩ ሳይሆን ሁሉም ትሰብሳል። የፋዘር የሆነ የስራ ዶክመንት ኮፒ አድርግልኝ ብሎ የነበረ እና ላፕቶፕ ውስጥ ረሳሁት። ላጋጣ እኛ ጋ የመጣ እቃ እንኳን ሳይፈተሽ አይወጣም። ከድር ካልወሰደ ውስጥ ቼክላሽ ዶክተር ሾጥ ያደርግሻል። መኪና ውስጥ ጠብቅኝ፣ እኔ አናግሬው እመጣለሁ። አለም ያልኩሽ እርግጠኛ ነህ? አሁን ልጅቷ ፖሊስ አይደለችም። ዳግምን ጠንቅቄ አውቀዋለሁ። ፖሊስ ነው እዚህ ድረስ አይመጣም። እንደዛ ከሆነ ታዲያ ወይ አስገድዶት ነው ወይ በጥቅም ተታሎ ነው የመጣው ማለት ነው። ይሄ ደደብ ማድረግ የሌለበትም ነው ያደረገው። እኔ ግን ምንም ደስ አላለኝም። የሚፈልገውን ሰጥተን በሌላ እቃ ብናካክሰው ነው የሚሻለው። ከድሮ ታልሱት ቶሎ ድረስበት። የት ነው? 4 ኪሎ አካባቢ ደርሻለሁ ብሎኛል። ደውለህ ሰውየውን ካስረከበውም ደውለህ እንትን በል። የክፍለ ሀገር ሰው ስለሆነ ቶሎ ድረስበት። ዳግም ነኝ። ከከድር ጋር ደውለንልኝ ነበር። ዩኒቨርሲቲ በር ላይ ነው ያለነው። የሚያውቀው ነገር አለ ማለት? አረ የሆነ ፋይል ማውጣት ብቻ እኮ። አንድ ሰዓት አሁን ምንም ላደርግልህ አልችልም። ስብሰባ ውስጥ ነው ያለሁት።
አፍጥነንን በእና ይጨርሰን ታላ እሺ ዛውን ተብቃለ ባንንም አርበት ምስቲና አፍጥጥበት ባላ ጋባ ምላሽ እርሜ ስንት ነው? ማሽላሽሽ ምሬ መጠየቅ 63 እኔ ያ አባቴ ነው ምኖረው ባክሽ የራሴን መቁጠር አልጀመርኩ አሃ በእድሜ መስለሽ ነው እንዴ እናንተ ሌብነት ነው የምትሉት በነገራችን ላይ ሌባ አይባል ሌባ ማለት አንበሳው ተብ ስለሚሰርቅ ብቻ ይሄ ስራ ያደሉ አገሩ ቢሰርቃል ታቂያሽ በነገራችን ላይ አርጀንቲና ሰርቀዋት እና ነው እና ማረዱ ነው አርሰማሽ ከማ ከብራዚል አርጀንቲና የታወቀች የቮሊቦል ያገር ነበርሽ አሁን የኳስ ምናውን ያረጋል እሺ እስከ ስንት ነው የተማርከው በረካ ላይ ነው ተቀነጠስኩት ምን ማለት ነው በረካ አቮልቶና በረካ ቡና ተጠጥተክ እስከ 3 ማለት ነው የሚያስከ ነው 16 ቡርካ ቃመታት ለተወልፈ ያሳለ ማለት ከአንድ እስከ 4 ደብል መትቻለሁ እና 9ኛ ክፍል ሃትሪክ ነው የሰራሁት ተዋቂው እየ ነበር ትይዝ ተከላላ አንዳንድ ውስጥ አውስጥ ስራዎች በእጅ ወደቁ ባንድራ ሰቃይ አውራጅ የትርሴት መጻፍ ድርዳሪ ቾክ ድርዳሪ ከዛ ደብረኝ ይሰልችሻል አይ ብዬ ወጣሁ እኔ ምን ሰብልትሽ አራበሽ አራበሽ የሆነ ነገር ብንበለስ ገናኮ አንድ ሰዓት አከናል ነው እዚ አለ የት እዚ እኮ የተማሪዎች እኛ እኮ ሰራተኞች ነን ለምንድን ነው እናጠባጭ ወጣ ብለን በላበላ ብናረጋ ይሻላል ነይ አራተኛ መስመር ላይ ያለች እስከዛ ዝም ብለሽ በየነ እንዳይቆይ ያደረሽ ፈረጀን ታጠቡ ትስኪ ዶክተር እኔና ባክቴሪያ ተከባብረን እንትብስ ነው ትብስ ተባብረን ለምን ነው ተፈረቃ ነው እንበላው ዋው ዋው ልብላበት አንዴ ስልክሽን አጥፍሪ ራፈራ ወልሽ ገጮ ነው ከትራንትና ጀምሮ አልብላሽ ማለት ነው ታብነ ታምጭኛል በቃምላ ደ እንደጠ ድረሽልኝ ያለሽ እንደገና ፈንጅ ቦም ፍዝኒ አስተርካቸው አንቺ ኮድሽ ጋር በምን ተጣላሽ ነው አይደለም ይሄ ቢያንቺ ነው እሺ እንደራበን በምን አወቅ እይ ከራው ጋር ጥቅ ዝምድና ነው ያለ እኛ ቤት ተጠቅቶ ነው አይደል አግብቶ ወጥቶ ነው ነው ዶክተር አይደለም ከዛ ምን ተዋላክ ነራ ቦክሶ ግን ምንም አቃል አልሽኩ አንተ ለማኝስ ጆኩ ምሳሳል በላ ነው ወጣው አበላለን ሳይሆን እንደራበኝ አወቅኩት ባደረሽም ደስ ነው እንደብላ ያሉኝም ዳግም ይሳብኩ ፈስጣ አንድ ዳግም ይደርሽ አግብተሻል
ልጆች አብሽ ስንት? 13 አ? መጨረሻው ነው ባይ መሰለኝ 63 አ? አርጅቻለሁ ማለት አይ እኔ አርጅቻለሁ የት ነው ማቃጥላለሁ እኮ የት ነው የት የሚኒሊክ ልደት ጊዜ ከእትዬ ዘሪቱ ጎን ሻማ ይዘሽ የነበርሽ ትንሽ ይሄድሽ አንቺ ነሽ እንዲሁም አንቺ እቺ ትንሽ ልጅ እንደ ቀሚሴን እንዳታቃጥር ሲሉ መነን ይሄ እኮ ነው እንተ ዋት ልጅ ነሽ ምን ታውቂያለሽ አስታውስ አስታውስ 63 ቅርብ ነው አንድ ፍሬ ልጅ ነሽ ኧረ እኔ አላገባሁም አልወለድኩም ምን ነው አንቺ የሚያክል ልጅ ስታዛዝኝ እኔ ባለማግባቴ ነው ማሳዘን አንተ እድሜህን ጎዳና ላይ ጨረስክ ምን ልትባል ነው እኮ ስራዬ ነው ትዳሬ አንድ ሁለት መንገድ በስራ ቆይቴ ሰዎች ከመድኃኒት ይልቅ ባመኑበት ነገር ብቻ ሲኖር አይቻለሁ አባቴ የምሰራውን ስራ ያወቁት እኔ ማች ናቸው ስለዚህ ታሪክን መለወጥ አዋጣ አንቺ ካልነገሹ ከማን ነው መስለኝ ከዛሬ በኋላ ስለማንገናኝ በእኔ በኩል አትስጋ ሳደርሷለን እንዴ? ጋይ ሳሎን ከፍራለሁ። ምንድነው? ወደ ናዝሬት እየቆሰቆሱት ነው። ምን ማለት ነው መቆስቆስ? ወደ ናዝሬት እየሄዱ ነው። እንዴ? እኛ እዚህ እየጠበቅነው? አይገርም? አሁን ደብረ ዘይት ደርሻለሁ። ስልክን ስሞክርም ቢያለኝ አንድ ሰዓት ይሆነኛል ምናምን አላለ። እየተጫወትክብኝ ነው። እየዋሸኝ ነው አይደል? ለምን ዋሻለሁ? ልሰጥሽ ነው የመጣሁት። እሺ ናነት፣ ናነት። የት? መኪናዬ ጋር። እሺ ከዛስ? ደውልለትና ያለበት ድረስ እንሄዳለን። ናዝሬት ድረስ? ያውና እየቀለድሽ ነው አይደል? ያምሻል እንዴ? ዲያብረሽ ከይ ነው ብሳት ተቀምጥኛል። ያለምንም ክፍያ ንብረቴ በጀ ካልገባ አንላቀቅም። አንተ ሰውዬ አልሄድም። እሺ ምን ታደርጊ? እስቲ አልሄድም። እሺ እኔ እሄዳለሁ። ባይ መንገዱን ጨርቅ ያድርግልሽ። ባባይ። መልካም። መጀመሪያ ከአባቴ ቤት ጀምራለሁ። ደውልለታለሁ እንዳይረሳሽ። ሰረቀ ነገር አላችሁ? እንበሲ ሚቱ እዚህ እንደው ታይሹ አጭቃጭቀን ከሌባ ጋር ለፖሊስ አልደውልም። ሌባ ብለሽ ታሰድብኛለሽ? ህዝብ ፊት ሌባ ብለሽ እሷ አትያለሽ? ሌባ ዘረ ሌባ ይሰርበኛል? ልርዳሽ ባልኩኝ ደግሞ ለፖሊስ እየደወለ ነው። ሂጂ ጉዴ ለምቶ ላይ ነው። ግን ምን እንደተባባል ነው? ልርዳሽ እርዳይ ብለሻል። ሂድ ቤት ጠብቀኝ ነው። እሄዳለሁ እኔ እኮ ችግር የለብኝም። እሄዳለሁ እኮ ሂድ በቃ። ህዝብ ላይ እንደወደድሽ ቆይ። በጣም ታስቤሻል። ምን ማለት ነው አንቤሴ? Thank you.
ሄዱ እንዳትጠገን እንዳትጠገን ሲሳይ የመኪናው ቁልፍ ብቻ አስጠኝ ቆይ ድምጪን ቆንጭ አንቺ እንኳን ተፈሽ የት ነው ያለው ንብረት እንዲመለስልህ ነው አይደል የምትፈልገው አመጣልሃለሁ ያቺ ዶክተሯ ልጅ አብራ አለች? አዎ ምን ነው? አይ እንደው ብቻ እንዳታስከፋት ጥሩ ልጅ ትመስላለች። አሃ ፓፓ አሳስብም እኮ ምን አሳስበው? ያሳስብ እንጃል እንጂ እንዴት ትልቅ ልጅ መሆን አለብህ እኮ ሻባባ ለራስህ ማሰብ ይልኝ ሻባባ ካደርኩ እንዳታስ ካብሽው ደግሞ ደውልላለሁ ሽን ፈታርክ ራስ እንደመርማሪ ሽብሩት ቆጥራለሽ እኔ ምሮ ያ የቅድም ሰው የምንሽ ነው ባልሽ ነው አ ወንድምሽ ታናሽ ታላቅ እኮ ጠጋብ ይያላየቱ እትሻቶንም እጭ ኦ ፋዘር ነው እንዴ ለማንኛውም አድናቂ ነኝ በይልኝ እንዴ አይነት ጥፊ ነው አይቻላቅም ደመቅ ደመቅ በቅ ቲቲ ናንድ ሰው ይሁሉ ጥፊ እርግጠኛ ነኝ ከዛ ፍት ስራው አጨብጫቢ መሆን አለ ቲ ይችላል በሚከባ ምን ማንፋት ምን ወይ ማስነፋት ነው ምን ሀ በምን ያው ጎሚስታ እዛ ከሆነ የሚታየው ጎሚስታ አለ ይሄ ጎሚስታ ነው እዛ ጋር ደግሞ ጫት ቤት ያ ብርቱካን ቤቱን አስ ጁስ ቤቱን አነሱ ጠቅላላ የተወሰናቸው አክሽ ለኛ ሰው ነው እንዴ Hello,
እንደምን አመሸ? ይገርማል አሁን ከና ገባን። አዎ ደረስኩ። አንድ ሁለታ እንዴት እንደምከፈል አላውቅም። ምን አልከኝ? ወዴት ይሄድክ? የሆነ መልስ ነገር አጋጥመኝ ይወጣ። መልስ? በቃ እንዴ ላርክ ለምሳሌ ታራላ ታረ? አይ እኛ አሁን አናድርም አናድርም ሰው ስለማናድር ነገር አሳደኝ። አአ እንዴ ነገስ ካራሳት አንቆይም ምንም ማረግ። አይ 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 ዘጋው። እና ነገራሳት እንደምናገኘው በምን እርግጠኛ እንሆናለን? እንዴ መልስ ላይ እንደቀረበው ጠጅ ነው የሚታወቀው። አርጎ ካደረ ደውሎ 10 ሰዓት ሊል ይችላል። እና ታዲያ ምን ይሻላል? ዚያደ እርጎ የሆነ ድራፍት አለ አይደል? እና ታዲያ ሰው እያመሸ ሲቀመቅም እኛ ሌሊቱን ሙሉ ስንቃጠል ማደር አለብን እንዴ?
አና ዳግም ነኝ አሰርተኛ ነኝ ወደ እሱ ሰጠሽው ወከበላ ዳኒ ሰፈር የሆነ ትንሽ አዘንና ተፈጥሮ ነው እዛ ነው ማለት አባባ ከነካ አዘን ቤት ነው ማለት በጧት ነው መጣው እሺ ሰባት ማሚ ባል ሆቴል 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 ማደር ለምን አስፈልገ? ፖሊስ ባባት እንቢ ቆይ ምንድነው ነገሩ? ሄዱ ቆይ ለምን አትረጋጋም? እቃ ሳልተቀበልኩ ማውጣት አልቻልኩም። ምን ምንድነው መረጋጋው? ሄዶ ለሰዎቹ ምን መልስ ይበልስላቸው? ምን መልስላቸው? በፍጹም አላቀው ሰው ነው አንክቢንሲስ እንዴ? እናንተ ንብረት አስመልስ እንጂ ዙረት አምሮኝ አይደለም እኮ የመጣሁት። ሄሎ ምን ለመልስላችሁ? ማነው ደሞ? ለሽኝ እንደማትኝ እርግጠኛ ነበርኩ። ከተለ ብቻ ነው የምፈልገው። እኔ ግን ብቻዬን ማለፍ ፈልጋለሁ። አመለከተኝ። ይልቅ ወደ ነበርክበት ተመለስ። ቃልሽ ምን አከበርሽ? ጓደኞች እንሆናለን ተባብለን ነበር። አትም እኔ ከሌባ ጋር ጓደኛ መሆን አልችልም። ወደ ሴቶች ተመለስ። እባክህ ጎይ ስጠኝ።
ከሶስት አመት በፊት ናዝሬት መጥቼ ነበር ለመዝናናት። ግራጁዌሽን 1 ዊክ ሲቀረው ነው መሰለኝ ያኔ ነው ስካች አለም ምርጥ መጠጥ መሆኑን ያውቁት። የእንግሊዝ ጠጅን አያካትትም። ጠጅ ራስ ፓስቸራይዝድ ሆነ እስኪመጣ ማለት ነው። ያኔ ስካች ራስ መግቢያ የምታጣ ነው ይመስለኝ። በቃ በቃ ምን ኩርፌ አለቀ። ለነገሩ ታስታውቃለህ ቂም መያዝ አትችልም። ለምን አልችልም? ዶሮን ሲያታድሯት በምን ጣሏት የሚባል አሳዛኝ ታሪክ አቀረ። በምን ጣሏት? በስናይፐር። እኔ ምለው በመጠጥም ተመርቀሻል? ካምፓስ እኮ የመማሪያ ቦታ ብቻ አይደለም። እሱማ እናቃለን። ቴንሽን እያላችሁ እንደምትቀሙ፣ ቴንሽን እያላችሁ እንደምታጨሱ፣ ቴንሽን እያላችሁ እንደምታረጉ፣ ቴንሽን እያላችሁ ሀገር እንደምትበጡ ብቻ እናቃለን እኮ። እስቲ ንገረኝ እንዴት ነው ሰርቃችሁ? ገና እንዳየሽ ለጓደኞቼ ላፕቶፕ የያዘችው መልአክ ሳትሆን አትቀርም ብዬ ነገርኳቸው። ሚሽን ኤንጀልስ የሚል መጠሪያ ተሰጠ። ልክ ሚሽኑ እንዳለቀ ሴት መልአክ ስለሆነች አዝናልን ሊሆን ይችላል አለን። ቼርስ እያለን አንዳንዶቹ ክንፏን ያከራየሽ መልአክ ልትሆን ትችላለች፣ አንዳንዷ ሲቪል መልአክ ልትሆን ትችላለች፣ አንዳንዶቹ ደግሞ ጡረታ የወጣሽ መልአክ ልትሆን ትችላለች አለ። አሁን ኤንጅልሷ መጣሽ ብዬ አብሬ ከእጅ ስል ዴቭሎን አጠብቀኝ ዴቭል አይ በቃ ድሮ ሴጣን ቆንጆ ነው ይባል ስለነበረ አይ በቃ እንግዲህ የድሮ ሴጣን ትሆናለች አልኩኝ። ስም እየተኩት አንተ ስነ ስርዓት ለምን አትሆኝ የሚል ደግሞ ሜርድ በእኔ ላይ ስልክ ትዘጋለች። ውሻ ውሻ ቆሻሻ ሷም ቢይ እዚህ ሀገር በመጣ እኔ ላይ ስልክ ዘጋለች። እቺ እነተም ካልቹ ያስፈልጋታል። ካልቹ አሁን ስከባጥሪ ነው ጋር ዘይ ስላምኩ ድሩስ አሮሻም መዝናናት ላይ ነው ያለው። ያው ከሱ ጋር አረጋለሁ ብዬ ስራ ላይ ተደፍቼ ነው ያለው። ወንድም አቀሱ ሙቻ ነው ከፈረንሳይ ለስራ መስ ተዋወቀ። በቃ አስተማረኝ እናቴም ትኮነልኝ። ስለዚህ ሌላ አንድ ጋር በፍጹም ማይዳልች። እኔ እንሂዳልኩ እኔ እንሂዳል አንቺ ነሽ ዘሽኝ የመጣሽው እኔ እንሂድ ብያለሁ። አድለ ታሽፋለ እኔ አላሽፍኩም እንዴ ግን የፈለክሽ በቦታ እንሂድ ካልሽ ለምን ስለጭ ይዘን እንጠፋ? የት እስኪ እንጥፋ ንገሪኝ እስቲ። ጥሙጋ ወይስ ጅንካ? ሞጣ ወይስ ሰቆጣ? መጡ ወይስ ነቀም? ሸሸመኔ ወይስ ነገለ? የት ይሻልሻል? እንደንስ እንደንስ ህዝቡ ሁሉ እየደነሰ ነው። እንደንስ እንደንስ ሰርሳት ዘጋጅ። ኤ ሂሩት ናዝሬት ደውለሽ ማያ ሆቴል እህቷ ነኝ በይና ከማን ጋር እንዳደረሽ አጣሪልኝ። ኤ ሂሩት ክፍሉ የክፍሉ ቁጥሩ ነው። አዎ ተናደሪ። ተከለለ መሰለኝ። አንድ ሚስጥር ልንገር ነገ ልደቴ ነው። ኦ ኦ ኦ ሃፒ በርዝዴ 63 ደፈንሻት
አዳያ ብስክ በልደት የቀን ሰርፕራይዝ ላደርገኝ ሲገባው ይሰድበኛል። ጥልትን ያደረጉት ጥልት እንደንስ እንደንስ ማለት እንኳን ያስቸግራል። አድረብሽ ሳርሳሩን ከባርም እንደልተከፈለ ነው። ትን በሽታ ጥዋ አታያለሽ። እሺ ትብራለሽ። ዘማን ፈትችለው ይችላል። ጣም ሰከረ። አንዳንዴ ጀንቲል ሰላም። እዩ ሁሉን ለማስደሰት እንደሆነ አቀረብ። ተፈልኩኝ። እኔ ደስ ብሎኛል። እሺ አባታ ነግራቸው ምስት ነው። እሺ ባባቱ ኖሩ ባለንስቲ ያገባን ነበር። ደና
ፖሊስስ? ይቅርታ የኔማ ቤት። አቤት? ትዛዝ ነበርኩት። የምን ትዛዝ? በልዩ እንግዳ መቀበያ ክፍላችን ውስጥ እንግዳ እየጠበቁት ይዘኖት እንድንሄድ ታዘ። እሺ እኔ ራሴ እመጣለሁ። እኔ ራሴ እመጣለሁ አልኳችሁ እኮ። አይ ግድ የለም እናሳይ። ወይዘሪት ኤዶ ማያ ሆቴል ከአንድ ሰው ጋር ሁለት ሆኖ በስፋት ይዟል። ጥሩ። የቢሮ ስልኮችን ወደ ሞባይሌ ላክልኝ። ቆይ ይሄ ሁሉ አልገባኝ። ፊልም ላይችን ፊልም ላይ አክተሩ ለሚስቱ ከእንቅልፏ አስተነሳ ግድንግርኬ ይህ እንደውም ትንሽ ግድንግርኬ ነው የሚሰጣት። አዋን እስኪ እናየ። እሱ እንኳን ከፊልም ላይ በእውነት አለ ጓደኛ ሲያደረገ ይችል ሚቀርብ ነገር የለም አይደል? የሰው ማሳብ ትሰርቃለህ። እስቲ አልሰረቁ ከሆኑ ስጥፋቸው ናቸው። ጥፋቱ ሩስ እጅን ተለቀስኳል። ምንድን ነው ይሄ? ምንድን ነው? ጡት መያዣ። ለሴት የሚሰጠው ጡት ይኖራል እንዴ? ወይ ታጣ ሳይዙ ከሆነ ከለር ችግር የለም። ማታ ካረክሽን ከለር ጋር ታለ አንተ ማታ ራሴን እንገብቼ ተኛት ወይስ አንተ ትብብር ታየሽ ነው አደረሰሽ? እና አያ አሁን ሲያየው ታረም አሁን እውነት እንድነግረኝ ይፈልጋለሁ። ማታ ካስገባኝ በኋላ ምን እንደሚያደርገው አላስታውስም። ነክተኛል ነበር? ታዲያ ሳልነካሽ እንዴት አስተኛሻል? የምን ይገባል አታድርቅም። አስተኛኝ ሄድክ አይደል? ሌላ ምን እንዳደርግ ፈልገሽ ነበር? ቫዮሊን ልትጫወትልሽ? እና የከለር እንዴት ተመሳሰለ? ዋው ይመሳሰላል እንዴ? አትቀልድ። እና ቀሚስ ሲገለጥ ላላይልሽ ነው እንዴ? ጋር ከቅርስ ነሽ ነው? አለ የለም ወልቋል አልወለቅም የሚለውን ቼክ ታደርግ ያልሻ ማድረግ አለብሽ። እንደውም ዶክተር ነሽ የሆነ ነገር ውስጥ ለምን አትመረምሪ?
ተንኮል ራሱ አያውቅም እንደሚባለው ለ እሺ ወይ ለኔ ምንሽ ደመናሽን ትቼኝ እኔ ቼካችሁ እኔ ነፃነሽ ማለት ነው አታፈጭብኝ እኔ ዲዛይኑንም አላየሁትም እንዴ ተመጥናሽ እሺ ጥሩ ነገር የምታስብ ቢሆን ኖሮማ ለውጥሽ ምን ትገዛልኝ ነበር ተነሽ ነቴ በዚህ አንስማ ከማታ ጀምሮ ስታወጣ የነበረው ብር የተሰረቀ ነው ማለት ነው። አይ ሁሉም አይደለም ግማሹን ጧቱ ጣብዬ ሽቃቀልኩት ነው ግማሹን ካንቺ ነው የተበደርኩት። እኔ ለሰረቀኝ ሳበድር ይሄን አሁን እንኳን ደግ አይደለም ቦርሳሽ እንዳንቺ ክፉ አይደለም። ማታ ወክስ እናደርግ ተገናኘና ትንሽ ፍራ በድሬ ስለው ገጭ ምን አልክ? ገጭ ማለት አበደረኝ ላንቺ ሁለት ቆይ የተበደርኩት ስልሽ እንደው መልስ ነግረዋል። ሰርፕራይዝ አርኪን በራሴ ብር ነው
ኧረ ኒኬታ መጥዋለሁ ኬኩ አለ ቤት አለ ለሰራተኞቹ ደግሞ አላፈረቃቸው ለገብት ለነሱ አበል መከፈል አለ የማታው መናም ነክሲ ደማ መርማ ጭንቅላት በቃ አንተ ግን ጭንቅላት በትክክል ማሰብ ይችላል አዎ ልክ ትላንትና ጀንትል ጭንቅላት ነው ያለስትኛ አለ አይመስለኝም ምናልባት ጅል ጭንቅላት ነው ያለ ልፈልግ ይሆናል አይ ጀንትል ነው ያለሽ ቆይ አንተ በራሴ ብር ትጫውትብኛለ በራሴ ብር ነው ቀሚስ ገዴ ሆንክልኝ ፓንት ጥት ነው ያለ እኔ ያን ያክል የሚያስከፋሻል መሰለኝ የተረፈውን መልስልሻለሁ አይ አለኝ እኮ የተረፈው አንተ መቼም አትለወጥ ሰው ነህ ደምን በደሙስ ገብቷል ካሁን በኋላ አጠገቤ እንዳደርስ እዛ ሆቴል እንገናኝ ሰው ይሆን እናገኛለን እንለያያለን አላቀህም አታቀኝ ለዚህማ እንዳትከተለኝ ጫታው ነበረሽ ጓደኝነት ገደል ገባ ማለት ነው ትሽ ጥለሽኛት እሺ እንደዚህ ጥለሽኛማ ለምን ከፍቴ ዞር አትልም አብሳባ ልደረስን መልስልሻል እንደደረስን መልስልሻል ይቅርታ እኔ ኮን በሬ ጋር አልደራደር ማንንም ብሎ የማያውቀው ጥሩ ሰው ነሽ ባለኝ ችሎታ ጥሩ ነገር ላሳይሽ ስሞክር ጥለሽኝ ትሄጃለሽ እንደዚህማ ብለሽ ጥለሽኛት እሺ ዝጋ እንደዚህ ጥለሽኝ ትሄጃለሽ እጄን ልቀቀው ሄዶ እጄን ልቀቀው ስታድ ልቀቀው ስታድ ተዋፍ ምን ባጃጅ እንደርክ ወይ ነ አይታ ፍረስን ታይን ያለ ጥጡን አልቀቀልሽም በሽታ ላይ እንዳትይኝ እስኪ ተው እጅ ማረፍ አይችልም እንዴ መድኃኒቱን ኤክስፓየር ዴቱን ይልኝ እስቲ ተረፉኝ ምኮራክስ ብቻውን አይደለም አይደል እኔ የጦርነት ቀጠና መሆኑ መቻውቄ የግሩፕ ጻፍ ውስጥ ዘው ብለን ገባ መንገድ ላይ እንደዚህ ከሆነ ሚስቱን ብነጥቀው ማይ ሰውዬ ፍሬ ላይ ነው የሚቆመው እኮ ጉልኮሶን ለያዛት ብዬ ነው ወው ደወለ ለለያይ ሄሎ ሄሎ የት እንምጣ አሁን አደባባዩ ጋር ያለ ነው ወደ ውስጥ አስገባ ራሱ አይደለም ከዚህ በላይ ለተባበራችሁ አልችል
አንድ የመጨረሻ ድል ሞክራን እዚሁ ተብቂ አንዲት ዋሻለው ብትለይ ሆድን ነው መከረከረው ምን አጠፈው እንዴ ላፕቶፑ የት ነው ያለው እኔ ምንም ማቀው ነገር ላፕቶፑ የት ነው ያለው ፈይን ጠይቀው ደውልለት ምንም ማቀው ደውል ሃ ሃሎ ፈይ በስልክ ከወንድም ሌላ ናዝሬትስ ማለት ነገር ይችላል ዳግም ሳካለን ፈይ ምን አይነት ጨዋታ ነው ከኔ ጋር መጫወት የፈለከው ግን የታስቀለው አንተ መሰለኝ ሴትዮዋ መደራደር ማርችለውን ነገር ይዛብኛለች በዚህ ነገር እንደማልቀ አቃለሁ በጣም ገንዘብ እንደምትወድ ስግብግብ እንደሆናችሁን በደንብ አቃለሁ አሁን ላፕቶፑን ሰጠኛለህ ወይስ ያስኩትን ቢላ ወንድም ሆር ላይ ልቀርቀረው ምን ሃሎ ንግማሽ አው ስጠው በእናት ስጠው እሺ እሺ ብሩን ይዘናና ሰጣለሁ ብሩን በፍጹም እንዳት ጥሩ አስፈልግም ማለት ታታጓጉኝ ትራ እንደጋግሞ ሲደውል የነበረ ይሄን ልጅ ነግረኝ ነበር የምርሽ ነው ተወል አው ዳግም ልፋታችንም ለሃ በላ አይደል ይነጥሽል ለማጥፈር እንደመጣው ቆጥሯለሁ ሁሉ ነገር አበቃ ማለት ነው ከቦርሳሽ ውስጥ የወሰድኩት 5000 ብር
አዲስ አበባ ልደርስን መልስልሽ። ለለተ መጣለሁ። ኬክ ግዛበትና ጠብቂ። አንድ ላይ እንቆርሳለንሽ። ለታበዛሽብኝ። አበበሽ ጎል ነገዝም ድናላችሁ እንዴ? ባልሽ ለምን እንደሚወደሽ ገባኝ አሁን። በቃ እኔ ልቀጥሳ። ሲልሽኝ? ሌባና ዶክተር ጓደኛ ሊሆን አይችልም ብለሽኛል። እኔ ማቀውን ሌባ እንዳልሆንክ ነው። ስለዚህ በቀላሉ ማቆም ትችላለህ? አልችልም። ሳልበላ መኖር አልችልም። ትችላለህ። ሁሉንም ነገር ማድረግ ትችላለህ። ለቱን ልንገርሽ፣ እናንተ ዶክተሮች ቢሮአችሁ ቁጭ ብላችሁ አባቴ እንዲድን ከፈለክ 17538 ብር ከ25 ሳንቲም ይሄን መድኃኒት ፈልግና ግዛ፣ 2000 ብር ነው። ኬት ይገኛል። አባቴ ሲታመም ነው መስረቅ የጀመረው። የዛን ቀን ምሽት ወጥቼ ያን ገብጋባ ሽማግሌ ሀንግ ባላደረገው ኖሮ አባቴ አሁን ከኔ ጋር ሲያወራ አታገኘውም ነበር። ደግሞ እኔም አንቺም ትምህርት ቤት ገብተን ተምረናል። አንቺ ዶክተር ሆንሽ፣ እኔ ግን ደደብነት ብዬ ተባረርኩ። እኔ ሙሉ ፔሪድ አልማርም ነበር፣ ምክንያቱም ወተት አደርስ ነበረ አባቴን ለመደገፍ። ሁለታችንን እንበላለን። ሁለታችንም ከበላን ገንዘብ ያስፈልገናል። ገንዘብ አንቺ ዶክተርነትሽን መተው እንደማትሺ እኔም 5 ዓመት በላይ ሰራሁትን ስራ ማቆም አልችልም። ዶክተርነት እኮ ሰው ማዳን ነው። ሌብነት ግን ሰው ማጥፋት ነው። ዳግም የወሰድኩትን ንብረት ሁሉ መልስልሻል። ከዛ በኋላ አጠገቤ ድርሽ አትይ። ዳግም የፍቅር ሌባነው የመውደድ ልቤን ይዞት ሄዳል ከመንገድ አልከሰው በዳኛ ተበቃ ሚለኝ ከፍቅራት በቀር የለኝ ሚዳኝ እማይ ከሌለበት ጥር ካለ ሰፈር ልቤ ኮበለለ ከእሱ ጋር በመብረር እማይ ከሌለበት ጥር ካለ ሰፈር ልቤ ኮበለለ ከእሱ ጋር በመብረር ቄጠማዬ ሰመመኔ በናዝሬት አድርገህ ግባ ሻሸመኔ ጽጌረዳ የኔ አበባ በናዝሬት አድርገህ ግባ አዲስ አበባ። ሄዶ ለሁሉም ነገር ይቅርታ እንድታደርግልኝ ይፈልጋለሁ። ሄዶ አውቃለሁ። ሄዶ አውቃለሁ። አስቀይሜ አትፈልጊም። ሳለት መጠጥ ቀማምሼ ስለነበረ ነው ራሴ መቆጣጠር ያቃተኝ። ስነቃ ግን በጣም ነው በራሴ ያፈርኩት። ሲሲን አልተቀየምኩም። መጀመሪያ ነው ጥፋት የኔ ነበር። አይደለም ሄዱ፣ አይደለም። እኔ በጣም አብዝቼዋለሁ። ሁለተኛ የለም እንደ
ሄዱ ለሶስት ቀን የሆነ ቦታ እንጥፋ ለካ መዝናናት ደስ አይልሽ ደስ ይለኛል እንጂ ግን ከዚህ ሀገር የትም ባኔ ደስ ይለኝ ነበር ይሆነ ሄዱ ¿Será? ዝም ብለን ያባክነው ማለት ነው ለምን እንደው ደስተኛ መሆን ያልፈልግሽ ነው ቆሳቅሽ እንደዚህ አልነበርሽም እንትናናን እኮ አይደለም በስልክ ሆነ እንጂ ቢሮ እኮ ነው ያለው ሲስ ተመልሼ ከመሄድ በፊት ታግበኝ ፍቃደኛ አይደለሽም እንዴት እንደዚህ አይነት ጥያቄ ትጠይቀኛለሽ ሲስ ከፈለክ አሁን ነው ቄሶቹን ይዛቸው ነው አቦይዱ በቃ የዛሬ ሳምንት እናደርጋለና ጫኩላችንን ባህር ዳር የዛሬ ሳምንት ያኔ እስራኤል ስልክ የለ እሺ በቃ እንጂ እኔ እኮ አሳቡ አልገባኝ ብለሽ ትክስ አሳብ አሁን ወደ አዲስ አበባ Hey,
በእጅ ጽሑፌ መሳቅ አይቻልም። እሺ ያው እንደምታውቂው በእኛ ስራ ጽሑፍሽ ከሚያምር እጅሽ ቢያምር ነው የሚሻለው። ያን ጊዜ ከአንቺ ተለይቼ አባቴን ሳገኘው ደጋግመሽ ትዝ እያልሽ አስቸግርሽ፣ ደግሞ ደጋግሞ ስለ አንቺ ጠየቀኝ። እኔ ከአንቺ ሰው ሰርቄ አላውቅ፣ ግን አንቺን ሰርቄ ላምጣሽ አሰብኩኝ። ከአንቺ ከተለየ በኋላ ለመጀመሪያ ጊዜ ሌብነት የተሰማኝ። አፈርኩ። ሌሊት አልተኛውም። ሊነጋ ሲል ስርቆት ለማቆም ወሰንኩ። ጠዋት ወጣውና እናንተ መስሪያ ቤት አጠገብ ያለው ጋራዥ ሄድኩና መካኒክ መሆን እፈልጋለሁ አልኳቸው። እዚህ ሲጨርሱ ቀጠሩኝ። አሁን እሳቴ ላሰ መካኒክ ሆኜልሻለሁ። አልዋሽሽም፣ የመጀመሪያ ቀን ባሊስትራውን ተሸክመ ጥፋ ጥፋ ብሎ ነበር፣ ግን አመሰግንሻለሁ። ሌብነታችን ግን እኩል ነበር። እኔ እቃሽን፣ አንቺ ልቤን የሰረቅሽው። ሁሌም እናፍቅሻል። ሁሌም ከአንገት ስር ያለውን ጠረን ግን የምረሳ አይመስለኝ። የአንቺው ሌባ ታዝ እኔ መቤት መኪና የተበላሽታብኝ ነበር። አዎ ጎማው ነው የተኛው። ሰውዬሽ አልመጣም እንዴ? አዎ። ምን ነው እቃዬን ለምን መለስክ ብሎ እንዳይጠፈጥፈኝ። ከኔ ጋር መቆየት አትፈልግም? ቤተሰብ አስተዳዳሪ ነኝ። መብሸት አልችልም። ስኮች ምናምን አልጠጣም። ጊዜ መግባት አለብኝ። ለማንኛውም ቀጠሮ ይዘሻል? ዝም ብለህ ግባ። አሁን አዲስ እንደተወለድክ ትሰማኛል። ሌብነት መጥፎ ነገር ነው። ክብርሽን፣ ነፃነትሽን፣ ሞራልሽን ሁሉ ያሳጣሻል። ትንሽ ጀምሮ ነው እንደምትናገሩ ያንከ አይምሮዬን መፍታት ስጀምር አባባ ያስቀመጣቸውን ቃላቶች አገኘኋቸው። የመጨረሻ ሰርተፍኬቴን ጨምሮ 16ኛ ነው የወጣሁት። ዋው! እና የምር እንድትማር? አዎ ተመዝግቤያለሁ። ሰኞ ጀምራለሁ ይመስለኛል። እንግዲህ አንዳንድ ቃላቶችን ታመጭልኛለሽ። እነዚህ ኢንጀክሽን፣ ኦፖርሽን። የምር ናፍቄሽ ነው የመጣሽው? አይደለም፣ ልብህን ለመልስ የሰረኩት ልብህን ለመልስ። እንደዛ አይደል የጻፍክልኝ? አይ ይቀመጥ። ቦታ አጣበብሽ? አዎ፣ እንደ ህፃን ልጅ ወደ ውስጥ እየተሯረጠ አስቸገረ። ውሰድልኝ። ደግሞ ላገባ እንደሆነ ታውቃለህ። ብህ እንደሞ አውጥቼ የትም መጣል አልፈልግም። ግን ሰው እንደው አይጠመን ጊዜ ለምን አልመጣህም? የት ነበርክ? ያን የት ነበርክ? ዳግም ያኔ ሰው ኪስ ውስጥ ነበርኩ። ያኔ እኔ ሰው ንብረት ላይ ነበር የሚያልፈው። ማረፍ ፈልኩ አይደል? ትምህርት ቤትን በአርፋጅነት ነው የተባረርኩት። እንዳርፋጅ አትቁጠሪኝ፣ ዘግይቶ ልብ እንደገዛ ሰው እንጂ።
እነዛ ሁለት ቀናቶች ብቻ ከነዛ ሁሉ የብቻኝነት አመቶች እንደሚመልጥ ታውቃለህ? አውቃለሁ። ግን ዳንቻ አይነት ሰው ይኖራል ብዬ አስበላለሁ። ምን አይነት ሰው ነው? ምን መላእክት ክንፍ የሌላት መላእክት። አንዳንዴ ደግሞ ፌደራል ፖሊስ ምላድርግ አንቺን ለማግኘት ምላድርግ ድንጋይ ተሸክሜ ለምን ምን ማታርግ ዳጊ ልብህን ብቻ ይዘህ ወደ ቤት ልግባ። በቃ? አዎ በቃ። የሚቀጥለው ሳምንት ከሲሳይ ጋር ልንጋባ ነው። ፋብሪካው እዚህ አይደል እንዴ? እንዴ ነው ከተጠጡ አይቀር። ዘን ደርሳለን። ጫጉላችንን ከፈለግን አክሱም ላይ ከፈለግን ላሊበላ ላይ እናረጋለን። ጫጉላችንን ቆባ 12 ላይ ቆብ ሰዎች ወጥተው ይቀባሉ። እኛም እዚህ ላሊበላ ላይ አክሱም ላይ በነገበ ምን ይለናል? የዱ አንድ ነገር ልጠይቅሽ ፈልጋለሁ። ከዛ ቤት አንድ ነገር ልነግርህ ፈልጋለሁ። ሐሳቤን ለውጫለሁ። ደመኑ ፓሪስ ይዘኛት ሄደው ምን ደስ ያላት መስሎ ይዘኛት ሄደው። አይዞ ከደብራ አትገደርም፣ እኔ ራሴ እመጣለሁ። ከዛ እዛ ሄደሽ ምን ታደርጊያለሽ?
ብዙ ሰዎች አከማለሁ ማታ ማታ ደሞ ባለን ቆንጆ ይሆን እየጠብቀዋለሁ እዱ ለምን አስፈልግ ለምን ምን ይሁሉ ሸት ሲሲ ቆይስ ብዙ ነገር ከማሰበ በፊት እነቱን ለነገር ፈልጋለሁ ምንም ለውጥ የለው ቤቱ ለውጥም አለው ሲስ ከልጁ ጋር ምንም ግንኙነት አልነበረንም እቃውን ለማስመለስ የግድ ያለኝ ማድረግ ነበረብኝ በቃ አዎ በቃ ለዛ ነው ፎቶውን የተነሳ ነው ገዱ ዶክተር ኮስ ዋሽ አምርበት ሲስ ለመጀመሪያ ጊዜ እዚ እንደተገናኘን ታስታውሻለሽ? እዚ ቁጭ ብዬ ነው ካንቺ ውጪ ሌላ ሴት እንደማላገባ ቃል የገባሁት። ዛሬ ግን መሳሳት የገባኝ። አትሳሳሲስ። እኔ ካንተ ውጪ ማገባው ሰው የለኝም። ለምን ማለት ለውለታይ? እኔ እኮ ምናደደው መቀናውም ስለምወድሽ እኮ ነው። ለኔ ብቻ የተፈጠርሽ ስለሚመስለኝ ነበር ከልጁ ጋር ያለሽ ፎቶ አሸነፈ እኔ ሌላ 5 አመትም ብጨምርልኝ እንደማላስተስተሻው የኔ ዲብ 5 አመቱ ጊዜ ውስጥ አልፏል ያንቺ ሌባ ግን በሁለት ቀን ውስጥ ልብሽን ሰርቆ አካልሽን መልሰልኝ ግን እኮ ነው ወዳለው ሲስ እኔ ወድሻለሁ ወድሻለሁ ደሞ ስራዬንም በጣም ወዳለሁ ሄዱ እኔ ትልሽን አላበላሽም ነው ወደ ፈለክሽው ሰው ሂጅ እዚህ ከቆየው ሐሳብ ልለውጥ ይችላል ይሄ የባህር ዳር ጥቂት ባህር ዳር ሁሉም ነገር ተዘጋጅቶ ይጠብቀን ነበር ጓጉኝ አይደለም የምጣሽ አይደለም አንዳሸገረ ለባል ጠይቅ ነው መጣሁት አረሱ መስረቅ አቆመዋል ልብ መስረቅ ግን አላቆመም እሱን ፍለጋ ደሞ ናዝሬት ድረስ ልንሄድ የትም አንሄድም ልብ ያለበትን ቦታ አቀዋለሁ አንተ ብቻ ልብን ቀጥል ኦ ብዙ መኪና አስገብቼበታለሁ ሙሉ ነው ዳግም አቀተን ሁሉንም ነገር ባንተ ለወጥኩት ሌባ ስላልሁን ኳሪፍ ነኝ ማለት አይደለም መካኒክ ስለሆንኩ አንቺ ትገብኛለሽ ማለት አይደለም እኔ ላንቺ አልሆንሽ እኔ ማቆም ይሆነኝ ትልቅ ልጅ ነኝ ዳግም ሳልፈልግሽ ቀርቼ አይደለም ሌባ ሆኜ ሁሉ ተመኝቼሽ ነበር ሰርቄ ሁሉ ማግኘሽ ይመስለኝ ነበር ለናንቺ እኮ በጣም ልዩነት አለ ደም ውስጥ ሌብነት አለ አላልሽ ደም እንዲበቀላሉ ይጠራል ተናድጄ ለምናገር ቦታ አትስጠውላግ አዎ አስቀይሜ ሊሆን ይችላል ቂም እንዳላስከብኝ ግን እርግጠኛ ነኝ ቅርታ ታደርግልኛለሽ ይቅርታ ያስተማርሽኝ አንቺ አይደለሽ እንን ለሁሉም ነግራቸዋለሁ
እንቺም ለሁሉም ሰው ተናገሪ አፍቅሮኝ ነበር አንድ ሌባ በጣም ያፈቅረኝ ነበር ብለሽ ነገርያቸው ለሁሉም ነገርያቸው አንተን ተስፋ አድርጌ ነበር ሁሉን ትቼ የመጣሁት ገና ወደ አንተ መምጣት ሳስብ ደስ አላራምድ ብሎኝ ነበር እዚህ ግን ሁሉም ነገር ውሸት ነው ሁሉም ነገር ውሸት ነው እኛ ንሽ ግን ሌባ ባቶሎ ባሬን ብቻ ገባ ነበር አላልኩ እንደ ላፕቶፑ መልስልኝ ቢለኝ ግን አልመልስልኝ ¡Suscríbete al canal!